በአፋር ክልል በሰሜኑ ጦርነት ወቅት ጉዳት የደረሰባቸው የጤና ተቋማት መልሶ ግንባታ እየተካሄደ መሆኑን የክልሉ የጤና ቢሮ ገልጿል። በሰሜኑ ጦርነት በክልሉ በጤናው ዘርፍ ብቻ ከ3 ቢሊዮን ብር በላይ የሀብት ውድመት መድረሱ የተጠቀሰ ሲሆን በዚህም በአራት ዞኖች የነበሩ የጤና ተቋማት ላይ ጉዳት መድረሱ ነው የተገለጸው። ከክልሉ ጤና ቢሮ የእናቶች ህጻናትና አፍላ ወጣቶች ዳይሬክተር መሐመድ አብዱል ቀድር ጋር ቆይታ ያደረገው ሪፖርተራችን ዘነባ ኃይሉ ዝርዝር ዘገባውን ወደ እናንተ ያደርሳል። የሰሜኑ ጦርነት ካስከተለው የሰብአዊ ጉዳት በተጨማሪ በንብረት ላይ ያደረሰውን ጉዳት የሚጠቀስ ሲሆን የጤና ተቋማትም ጉዳት ካስተናገዱ ዘርፎች መካከል በቀዳሚነት ይጠቀሳሉ። በጦርነቱ ጉዳት ከደረሰባቸው ክልሎች መካከልም የአፋር ክልል አንዱ ሲሆን ከዝግጅት ክፍላችን ጋር ቆይታ የነበራቸው የክልሉ ጤና ቢሮ የእናቶች ህጻናትና አፍላ ወጣቶች ዳይሬክተር መሐመድ አብዱል ቃድር በጦርነቱ የክልሉ ጤና ተቋማት ላይ ከ3 ቢሊዮን ብር በላይ የሚገመት ጉዳት መድረሱን ነው የሚጠቅሱትም። ባለፉት 20 ዓመታት የተሰሩ የጤና መሰረተ ልማቶች ጉዳት የደረሰባቸው መሆኑ ይታወቃል። ለአብነትም አጠቃላይ ወደ 2 የሚደርሱ ሆስፒታሎች፣ ወደ 53 የሚደርሱ ጤና ጣቢያዎችና ከ123 በላይ ጤና ኬላዎች በዚህ ጦርነት የተጎዱ ናቸው። አጠቃላይ በጦርነቱ ከነበሩት ክልሉ ካሉት 5 ዞኖች 4 ዞኖች በዚህ ጦርነት የተጎዱበት አግባብ ነው ያለው ማለት ነው። በድምሩ ከ20 በላይ ወረዳዎች የዚህ የጦርነት ጉዳት ሰለባ የሆኑበት አግባብ ነው ያለው። በድምሩ አጠቃላይ በጤናው ሴክተር ከ3 ቢሊዮን ብር በላይ የሚገመት ሀብት ነው በዚህ ጦርነት የወደመው ማለት ነው። ከጦርነቱ ማብቃት በኋላ ባለፉት 2 ዓመታት እነኚህን የጤና ተቋማት መልሶን መገንባት ከጤና ሚኒስቴርና ሌሎች አጋር አካላት ጋር የተለያዩ ስራዎች እየተሰሩ መሆናቸውንም ነው ዳይሬክተሩ የተናገሩት። ሰው በደህርነት ጦርነት የአፋር ብሔራዊ ክልላዊ መንግስት ከጤና ሚኒስቴር ጋር በመተባበር የመልሶ ማቋቋም ስራዎችን የሰራበት አግባብ ነው የነበረው ማለት ነው። በአጠቃላይ በዚህ ሰዓት በአፋር ክልል የሚገኙ ሁሉም ጤና ጣቢያዎች በሚባል ሁኔታ የጤና አገልግሎት መሰረታዊ የሆነ የጤና አገልግሎት መስጠት በሚችሉበት አግባብ ላይ እየተሰሩ ያለው። ለዚህም የጤና ሚኒስቴር ከፍተኛ አስተዋጽኦ ነበረው። በመጀመሪያው ጦርነት እንዳበቃ በሶሊዳሪቲ የጤና መሰረተ ልማትን መልሶ በማቋቋም ሁኔታ ከዓለም ባንክና ጤና ሚኒስቴር በጋራ በመተባበር 21 ጤና ጣቢያዎችና 1 ሆስፒታል በዚህ ሰዓት የግንባታ ሂደቱ እየታደሰ ያለበት ሂደት ነው ያለው። ሌሎችም በዩኒሴፍ በመታገዝ እየተሰሩ ያሉ የመልሶ ማቋቋም ስራዎች አሉ ማለት ነው። በክልሉ ያሉት አብዛኛው የጤና ተቋማት መሰረታዊ የጤና አገልግሎት መስጠት የሚችሉበት ደረጃ ላይ መሆናቸውን የጠቆሙት ዳይሬክተሩ ከአጋር አካላት ጋር በመተባበር የሕክምና መሳሪያዎችን ማሟላትን ጨምሮ ቀሪ ስራዎች እየተሰሩ መሆናቸውን አክለው ገልጸዋል። ከዚሁ ጋር በተያያዘ በጦርነቱ ምክንያት የአካልና የስነ ልቦና ጉዳት ላጋጠማቸው ወጣቶች ምን አይነት ድጋፍ እየተደረገላቸው እንደሆነ የጠየቅናቸው ዳይሬክተሩ ከተለያዩ ባለድርሻ አካላት ጋር በመተባበር ድጋፍ እየተደረገ መሆኑን ነግረውናል። በአፍላ ወጣቶች ላይ የጤና ሚኒስቴር እንዲሁም ከክልል ቢሮዎች ጋር በመተባበር እየተሰሩ ያሉ ስራዎች አሉ። አንዱና መሰረታዊ የሆነው ከሴቶችና ማህበራዊ ጉዳይ ቢሮ ጋር በመተባበር የሰዎቹን የሜንታል ስታተስ ኢምፕሩቭ ማድረግና በተለይ ድባቴ ውስጥ የገቡ አፍላ ወጣቶች ከድባቴ ወጥተው መሰረታዊ የሆነ የመማር ማስተማር ሂደት ውስጥ እንገኝ እንዲያደርጉ የማድረግና ስራዎች እየተሰሩ ነው። ከዛም በመቀጠል የመከላከል ስራዎችም እንደዚሁ እየተሰሩ ነው። ጾታዊ ጥቃት ደርሶባቸው ደግሞ የሚመጡ ህጻናቶች፣ ወጣቶች መልሶ የሚቋቋሙበት የህክምና አገልግሎት የሚያገኙበት የጂቢቪ ሴንተሮችን ወይም የአንድ መስኮት የጤና አገልግሎቶችን የመስጠት ስራዎችም እየተሰሩ ነው ያለው። ይህን የአንድ መስኮት አገልግሎት በአብዛኛው የጤና ተቋማት ላይ በመክፈት ለወጣቶች አስፈላጊው ድጋፍና የጤና አገልግሎት እየተሰጠ መሆኑን የነገሩን ዳይሬክተሩ አብዛኛው የክልሉ ማህበረሰብ አርብቶ አደር በመሆኑ ተጨማሪ ስራዎችን መስራት የሚጠይቅ መሆኑንም ጠቁመዋል። በክልሉ 19 ጤና ጣቢያዎች ላይ ለወጣቶች ብቻ የጤና አገልግሎት የሚሰጡ ማዕከላት መቋቋማቸውንና ማዕከሎቹን ወደ ሌሎች አካባቢዎችም ለማስፋት እየተሰራ መሆኑንም ሰምተናል።